በክርስትና እምነት ተከታዮች ዘንድ ከሚከበሩ ሃይማኖታዊና የአደባባይ በዓላት መካከል አንዱ የሆነው የጥምቀት በዓል ርዕሰ ብሔር ሳህለወርቅ ዘውዴ በተገኙበት በጎንደር ከተማ የተከበረውን ጨምሮ በተለያዩ የሀገራችን አካባቢዎች በድምቀት ተከብሮ ውሏል። በመዲናችን አዲስ አበባም እንዲሁ የኢትዮጵያ ኦርቶዶክስ ተዋህዶና የኢትዮጵያ ካቶሊካዊት አብያተ ክርስቲያናት በየፊናቸው በደማቅ ሁኔታ አክብረውታል። በኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ዘንድ በጃን ሜዳ በተደረገው አከባበር ስነ ስርዓት ላይ የቤተ ክርስቲያኒቱ ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስና ሌሎችም እንግዶች ተገኝተው ነበር። በዛው በጃን ሜዳ ተገኝተው የነበሩት ሪፖርተሮቻችን ፍሳ ደሳለኝና ገነት ደንሰሞ የነበረውን የአከባበር ስነ ስርዓት ባህሉ በሀገራችን መከበር ከነጀመረበት ጊዜ ጭምር የሚገልጽ ጥንቅር አዘጋጅተውልናል። ወደዛው እናምራ። በኢትዮጵያ የጥምቀት በዓል ከአራተኛው መቶ ክፍለ ዘመን ጀምሮ ይከበር እንደነበረና ለዚህም ማረጋገጫ የሚሆኑ የተለያዩ የጽሑፍና ሌሎችም ማስረጃዎች እንዳሉ ይነገራል። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አሁን የምናከብረው የጌታችንና የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀቱን ወይም የተጠመቀበትን ዕለት የመዘከር ሁኔታ የተጀመረው በጣም ጥንት ነው። ቢያንስ እንግዲህ እኛ በዚህ ያህል ጊዜ ተጀመረ ማለት ባንችል በሚታወቁ መረጃዎች ከአራተኛው መቶ ክፍለ ዘመን ጀምሮ የታወቁ የበዓሉን ይከበር እንደነበር የሚገልጹ መረጃዎች አሉ። ያው የታወቁት ግን ያለ ማለት ከዚያ በፊትም ይከበር ነበር ብሎ ለማለት ይቻላል። በአራተኛውና በአምስተኛው መቶ ክፍለ ዘመን መካከል እንደተጀመረ ቅዱስ ያሬድ ደግሞ በድጓ በመዝሙሩ በደንብ አድርጎ ስላቀነባበረው ከዚያን ጊዜ ጀምሮ ስርዓት አምልኮው ሙሉ በሙሉ መፈጸም በቅዱስ ያሬድ ሙሉ በሙሉ መልክ ተሰጥቶት ተግባራዊ ሆኗል ማለት ነው። ስለዚህ በዚህ አካባቢ እንደሆነ ይታመናል። እንደ ቤተ ክርስቲያናችን በዓለም ቅርስነት በዓለ ጥምቀት መዝገቡ በጣም ከመንበረ ፓትርያርክ ጀምሮ እስከ አጥቢያ ቤተ ክርስቲያን ያለው አገልጋይም ሆነ ማህበረሰብ ምእመናንና ምእመናት በጣም ደስተኞች ናቸው። ወደም የሚቀጥለው ትውልድ በምን አይነት መልኩ ይተላለፍ፣ በዓለም ቅርስነት ከመመዝገቡ አንጻር በምን አይነት ሁኔታ ነው መተላለፍ ያለበት የሚለው እንግዲህ የበለጠ በየዓመቱ ደምቆ እንዲከበር በማድረግ ጥምቀትን የሚያጎሉ ነገሮች በመንግስት አካላትም ይሁን በሌላው ህብረተሰብ ወደፊት ለሚቀጥለው ትውልድ መተላለፍ እንዲችል እንደነዚህ አይነቶች ነገሮችን በዓለ ጥምቀትን የተመለከተ ቅርስነቱን ጠብቆ እንዲቀጥል ወደፊት መሟላት የሚገባቸው ነገሮች እንዲሟሉ ነው ማሳሰቢያን የምሰጠው። ጉባኤ የሆነው ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትውፊትና አስተምህሮ አሳይተናል። እኛ እንግዲህ በምንችለው መጠን አመቱን ሙሉ ባደረግነው ዝግጅት ካሁን በኋላም ይህ በዓል ትውፊቱን ጠብቆ እንዲቀጥል ዓለም አቀፍ ማህበረሰብ የኛን ኢትዮጵያውያን የሆነውን ህዝቦች ታሪካችንን፣ ትውፊታችንን፣ ባህላችንን እንዲያውቅ ማድረግ የሚገባንን ዝግጅት እያደረግን እንቆያለን ማለት ነው በየአመቱ። Kent Dordovanis, I'm from America. We planned our trip from America to come to America now ለጉብኝት ወደ ኢትዮጵያ የመጣሁት ከገና ጀምሮ እዚሁ ነበርን። በተለይ ግን ጥምቀትን ለማክበር ነው የመጣነው። መመኑ ከሌሊቱ 11 ሰዓት ጀምሮ መጥቶ ሲጸልይ ያባቶችን ጸሎት ሲሰማ መመልከት በራሱ የተለየ ስሜት አለው። ኢትዮጵያ ስመጣ ይህ የመጀመሪያዬ ነው። ላለፉት ሳምንታት ላሊበላ፣ አክሱም፣ በደቡብም በሰሜንም በኩል መላ አገሪቱን ጎብኝተናል። ህዝቡ እጅግ እንግዳ ተቀባይ ነው። ምግቡም ግሩም ነው። ኢትዮጵያውያን እንዲህ ተግባቢ አይመስሉኝም ነበር። My name is Emily. I'm from Boston in the USA. Well, we're here for 2 weeks for እዚህ ለሁለት ሳምንት ለመቆየትና መላ ሀገሪቱን ለመጎብኘት ነው የመጣነው። እና የጥምቀት በዓል አከባበር ምን እንደሚመስል በማየት ነው ጉብኝታችንን የጀመርነው። ያየነው ነገር እጅግ በጣም ትልቅና የሚያምር ነው። ምን እንደተወራ መስማት ባንችልም የድባቡ አካል መሆናችንና የሰው አለባበስ፣ የአከባበር ስነ ስርዓቱ በአጠቃላይ እጅግ ማራኪ ነው። እዚህ በመገኘቴ ተደንቄያለሁ። Colorfully dressed, it's very exciting to be here. My name is Robert. I'm also from US, from Boston. Also here for 2 weeks on a tour.
Well, it's very unusual. We don't have similar. እኔም እዚህ ለሁለት ሳምንታት ጉብኝት ነው የመጣሁት። እኛ ጋር እንዲህ አይነት የበዓል አከባበር ስነ ስርዓት የለም። ይህ እጅግ ለየት ያለ ነው። በተለይ የሰው አለባበስ በጣም ያምራል። Everybody has beautiful clothing. My name is Michael. And I come from England. እዚህ መጣሁት በተለይም የጥምቀት በዓል አከባበርን ለመመልከት ነው። የአከባበር ስነ ስርዓቱ እጅግ አስደናቂ ነው። ሁሉም ሰው አሸብርቋል። ሁሉም ሰው እጅግ ተግባቢ ነው። ለመጀመሪያ ጊዜ ነው የመጣነው። ነገር ግን በድጋሚ እንደምንመጣ አስባለሁ። ለጓደኞቻችንም እንዲመጡ እንነግራቸዋለን። We saw a program about it on the television in the UK. በእንግሊዝ ሀገር ባለ አንድ ቴሌቪዥን ጣቢያ ላይ ስለ ጥምቀት ሲነገር አይተን ለመምጣት ወሰንን። በዛውም የካቶሊክ ቤተክርስቲያናትንና ቀሪውን ያገሪቱን ክፍል ለመጎብኘት በጥምቀት ወቅት መጣን። እናም ጥሩ ነው፣ ወደነዋል። We've enjoyed it.